ሰላም ጤና ይስጥልኝ ዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮዬ ቆንጆ የሰላጣ አሰራር ጁሲ ከሆነ የዶሮ ጥብስ አሰራር ጋር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለሰላጣው ሁለት የዶሮ ስጋ አዘጋጅቻለሁ። ለራስ ሰው የሚሆን ሰላጣ ነው የምሰራው። የዶሮን ስጋ በደንብ አጥቤዋለሁ። ከጎን ያለውን ጮማውን እየቆረጥኩ አወጣዋለሁ። የዶሮን ስጋ ፍሪጅ ውስጥ በረዶ ቤት ውስጥ ነው ማስቀምጠው። በረዶ ይዞ ስለነበር አውጥቼ በረዶን በማቀልጥበት ሰዓት አንዳንድ ቦታ ላይ ትንሽ እንደመብሰል ብሏል። ለዶሮ ማጣፈጫ የምጠቀማቸውን ቅመሞች በጉርጓዳ ሳህኑ ላይ አደርጋቸዋለሁ። አንድ የሻይ ማንኪያ ሊመን ፔፐር፣ አንድ የሻይ ማንኪያ ኦል ፐርፐዝ አንድ የሻይ ማንኪያ ደረቅ የተቀላቀለ ቅመም፣ አንድ የሻይ ማንኪያ የነጭ ሽንኩርት ዱቄት፣ አንድ የሻይ ማንኪያ ካያን ፔፐር። በካያን ፔፐሩ ፋንታ በርበሬ መጠቀም እንችላለን። ግማሽ የሻይ ማንኪያ ጨው አስገባና አቀላቅላቸዋለሁ። አቀላቅዬ ያዘጋጀሁትን ቅመም የዶሮ ስጋ ላይ ሙሉ ለሙሉ እያገላበጥኩ እነሰንስበታለሁ። ቅመሞቹን ሁሌ እንደምናገረው እንደ የምርጫችን የመረጥ ነው ማስገባት እንችላለን። የመጥበሻውን አግያ አዘጋጅቻለሁ። ሁለት የሾርባ ማንኪያ መህል ዘይት አደርግና የዶሮቹን ስጋ አደርጋለሁ። የዶሮን ስጋ ለ5 ደቂቃ እሳቱን ከፍ አድርጌ ነው መጠብሰው። ከ5 ደቂቃ በኋላ ሲገለበጥ ይሄን ይመስላል። በጣም ቆንጆ ነው የሆነው። እንደዚህ በስል እንዲል ካልፈለጋችሁ ሳቱን ቀነስ አድርጋችሁ ግሪል ማድረግም ይቻላል። የዶሮ ጥብስ ጁሲ ሆኖ እንዲበስል ሳቱን ቀነስ አድርጌና ከድኜ አሁንም ለ5 ደቂቃ በስለዋለሁ። መጥበሻው የራሱ ክዳን ስለሌለው በሌላ ተለቅ ባለ የብረት ድስት ክዳን ከደንኩት። የዶሮ ስጋ ከ5 ደቂቃ በኋላ ቆንጆ ሆኖ ጁሲ ሆኖ ነው የበሰለው። ሰላጣ በመሰሩበት ሰዓት እንደዚህ አርጋችሁ ሰርታችሁ ሞክሩት። በጣም ነው የምትወዱት። ለሰላጣው እዚህ ጋር ዘጋጀዋቸውን አትክልቶች እጠቀማለሁ። የምጠቀመው ሰላጣ ይሄ ነው። በውስጡ ካሮትና ጥቅል ጎመን አለበት። በደንብ ታጥቦ የተዘጋጀ ስለሆነ ማጠብ አያስፈልገኝም። ከሰላጣው ጋር ማስገባቸውን አትክልቶች አጥቤ አዘጋጅቻቸዋለሁ። ከትፌ ሰላጣው ላይ አደርጋቸዋለሁ። የሰላጣው ማጣፈጫ ሰራለሁ።
ለሰላጣው ማጣፈጫ መጠቀመው ቆንጆ በርበሬ የወይራ ዘይት ለሰላጣ በጣም ቆንጆ የሆነ የወይራ ዘይት ነው መጠቀመው ቪነገር ወይ ማቼቱና እንጨው ናቸው በብርጭቆ ውስጥ ያዘጋጀኋቸውን አንድ ሻይ ማንኪያ ቆንጆ በርበሬ አድርጋለሁ ሁለት ሻይ ማንኪያ ባልሳሚክ ቪነገር በቪነገሩ ፋንታ ሎሚ ማስቀባት እንችላለን ሁለት የሾርባ ማንኪያ የወይራ ዘይትና አንድ ሻይ ማንኪያ ጨው አድርግና በደንብ አቀላቅላቸዋለሁ ሰላጣዎቹን አቀላቅላቸዋለሁ ያዘጋጀሁትን የሰላጣ ማጣፈጫ ከላይ ፈሰስ አድርጌ በደንብ አዋህዳቸዋለሁ ባልሳሚክ ቪነገር የተጠቀምኩት ጥቁሩን ስለሆነ የሰላጣውን ከለር ቀይሮታል ከለሩን እንዳይቀይር ከፈለጋችሁ ሎሚ ማስገብታችሁ መስራት ትችላላችሁ የዶሮን ስጋ ንሳንስ አድርጌ ቆራርጬ ሰላጣው ላይ አድርጓለሁ የዶሮ ስጋ በጣም ጁሲ ሆኖ ነው የበሰለው በዚህ መልኩ ሰርታችሁ ሞክሩት በጣም ነው የምትወዱት ሰላጣው ላይ ከዶሮ ስጋ ግማሹንና ግማሽ አቮካዶ አድርጌ በዚህ መልኩ አዘጋጅቼ አቀርባለሁ ሰርታችሁ ሞክሩት በጣም ቆንጆና ጤናማ አሰራር ነው ለምሳ ለራት በጣም ቆንጆ ነው ሞክሩት ትወዱታላችሁ አሰራሩን ከወደዳችሁት ላይክ ኮሜንት እና ሼር አድርጉት አስተያየት ጥያቄ ካላችሁ መቀበላለሁ አመሰግናለሁ ደህና ሁኑ